ወንድ ሚስቴ አንዴ ላጉርስ። አንቺ ቪዲዮ አንቺ በቃ ነገ እንሄዳለን። እኔ ነገ በኋላ ሂድ ቪዲዮ ወጣለሻምሻ እንዲህ ሙያ እየበላ ራሱ ሰላም አለይኩም ወደ ቤተሰቦቼ፣ እንዴት ናችሁልኝ? ዛሬ ከቤተሰቦቼ ጋር በጣም ደስ የሚል ጊዜ ነበር ያሳለፍኩት ማለት ነው። እዚህ ፊት ለፊት ላይ የምታዩት ማለት ነው እህቴ ያው አርግዛ ልትወልድ ቅርብ ጊዜ ነው ማለት ነው የቀራት፣ በጣም ደርሷል ልትወልድ ነው። እናቴ እዚህ ጋር አለች። እዚህ ጋር ትንሿ እህቴ፣ ትልቁ እህቴ፣ እሷ መካከለኛው እህቴ ናት። በነገራችሁ ላይ እርጉዞ እህቴ ጋር መንታ ነን ማለት ነው። ይቺ ናት እንደምታዩት እህቴ፣ እሷ ናት። ሙሉ የቤት እቃ ዛሬ ለእሷ አዘጋጅቼ አሰረቼ ያስገብቼ ላት ነበር ማለት ነው። ሰርፕራይዝ ሊያረጋት ነው ተዘጋጅተን ነው። ጠዋት ገና እንደተነሳን ተሰባስበን ነበር እዚህ ጋር ምሳ ከመብላታችን በፊት ማለት ነው። በምታይ ደረጃ የእህቴን እቃ መጅሊስ ሙሉ የቤት እቃ ማለት ነው አስገብቼ ላት አለሁ። ወደ ቤተሰቦች ምን ይመስላል ዋጋው ስንት ነው የሚለውንም አብሬ ያሳያቸዋለሁ። ዛሬ እንግዲህ ከቤተሰቦች ጋር ያሳለፍኩትን ደስ የሚል ጊዜ አብራችሁኝ እስከ ቪዲዮ ፍጻሜ ሁናችሁ ማለት ነው ተከታተሉኝ። ወደ ቤተሰቦች ቪዲዮ 10,000 ላይክ መድረስ አለበት ማለት ነው። ቤተሰቦች ላይክ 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 እያረጋችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ ማለት ነው። አዲሶችም ካላችሁ ማለት ነው እንግዲህ ሰብስክራይብ ላይክ ያደርጋችሁ ተቀላቀሉን ማለት ነው። ማመናት ዩብን ተወዱታላችሁ። ምርጥ የቢዝነስ ዘርፍ የሚገራርሙ የስራ አይዲያዎችን ማለት ነው የምንሰራበት ቻናል ነው። የሁላችንም እንጠቀምበት ቻናል ነው። ወደ ቤተሰቦች እስከ ቪዲዮ ፍጻሜ እንግዲህ አብራችሁን ቆዩ። እዚህ ጋር ይሄ ነገር ምንድን ነው? ይሄ ምንድን ነው? እዚህ ጋር ፋሚሊ ለወንድ ሚስቴ አንዴ ላጉርስ። አንቺ ቪዲዮ አንቺ በቃ ነገ እንሄዳለን። ሰማኔ ሲወላይ ጎበዝ ነኝ ብለሽ አንቺ እኔን ያገባው ላይ ዲቪ ይወጣል ሙያ እየበላ ራሱ መቀመጡ ወላሂ እናሳያችሁ ነገር አሚር ላይ መሰለች ይችላል። ራሱ ነው ራሱ ጀማል ስማ ላይ መሰለች ይችላል። እኔም ኢንተርናሽናል ማመናት ይብለኝ ማመና ማለት ነው ሰራ
ያው አሁን ምግቡ መጥቷል እንግዲህ ስለ ምግቡ አሚር ኢንስፓየር አደረገናል ማለት ነው ስለ ምግቡ አሚር መጥቷል ማለት ነው ሩዝ ሊመስላችሁ ይችላል ሩዝ አይደል በነገራችን ላይ ብርቆና ግን እንደምን አንደት ነው እንግዲህ ዘነ ነው አብሽር አብሽር ታሶ ለዛ አዎ እዚህ ጋር ምን ስለመጣ ምን አለ ሳምንት ሰባ ቀን በዛ ልዩ ዘገባው ሰሞኑ ስለተካሄደ ልዩ ፕሮግራም ዳሰሳውን ይጀምራል። ታሪኩ ዲ ነው። ልክ የዛሬ ሳምንት ሁለት ጥንዶች በፈጠሩት መስተጋብር የፍጻሜ ጨዋታ ተካሂዶ ነበር። ሙሽራው ቆማጤ ለውድድሩ ዝግጅት ሲያደርግ ከቆየ በኋላ ለውድድሩ አስፈላጊ ዝግጅቶችን ጨራርሶ ኒካ በሚባለው ኦፊሻል የተፈቀደ ጉዞ ነገሮችን ወደ ጥሩ መንገድ ካመጣ በኋላ ታላቁን ፊልሚያ በሜዳውና በረጋፊ ፊት አድርጓል። ከተለያዩ የሚዲያ ሽፋኖች ነፃ ሆኖ በተጀመረው ፊልሚያ ሙሽራውና ሙሽሪት ለታላቁ ክብር ተዋርቀዋል። በስተመጨረሻም ሙሽራው ድል አድርጓል። በማያባራ የማስተካከል ጨዋታውን ለመቆጣጠር ሲጥር እንደነበር የተነገረ ለቆማጤ ጥንቃቄ የተሞላበት የመከላከል ዘብ ከሙሽሪት ከባድ ተጋድሎ ገጥሞታል። በስተመጨረሻው ደቂቃ ባቻው ጤ በዘለቀው ፊልሚያ በስተመጨረሻም ቆማጤ ድል አድርጓል። በዚህ ስታዲየም በተደረገው በዚህ ፊልሚያ ቆማጤ ቀላል የማይባል ፈተና ገጥሞት እንደነበር ተዘግቧል። ሙሽሪትን ከሜዳው ውጭ መጫወቴ ትንሽና ፈጥሮብኛል ስል አስተያየቷን ሰጥታለች። ለካስቀራስ ፉክክር በታየበት በዚህ ፊልሚያ ቆማጤ ድል ካደረኩ በኋላ የተጫወትኩበት ሜዳ በስተመጨረሻ ወይን መሳይ ፈሳሽ ባለው ነገር ደምቆ ድሌን አጥፍቶብኛል። ጅሉን አስመልክቶም የቆማጤ ወዳጅ ዘመዶች ጅሉን ለማክበር ፊልሚያው ወደተደረገበት ቦታ አቅራቢያ ተሰባስበው ቢቆዩም ፊልሚያው ለተከታታይ ቀናቶች በመቀጠሉ ፊልሚያው አልቆ ፊት ለፊት አግኝተው ድላቸውን በጋራ እስከሚያከብሩ ድረስ በተለያዩ አዝናኝ ጨዋታዎች እስከ ዛሬ ድረስ በመቆየት የልብ ወዳጆቹ እንደሆኑ ለዓለም አስመስክረው ዛሬ ግን ፊት ለፊት አግኝተው ድላቸውን በጋራ በማክበር በስታዲየም አቅራቢያ ተሰባስበዋል። ቆማጤ ሰሞኑን ስላደረገበት ፊልሚያ ይፋይ ጋዜጣ መግለጫ ለመስጠት በወዳጅ ዘመዶቹ መካከል ይገኛል። ሾልኮ ቦታ አንዳንድ መረጃዎች ለቆማጤ ድል ታሪክ ደማቅነት የሙሽሪት ሚና ቀላል የማይባል እንዳልነበርም ተዘግቧል። ቆማጤ ፊልሚያው ተረረ ተጋድሎ ስለታየበት በመጨረሻ አሸናፊ ሲሆን ድልን ደማቅ አድርገውልኛል ሲተናግሯል። በስተመጨረሻ በዛሬው ዕለት የቆማጤ በዚህ ሳምንት ያደረገውን ድል ከወዳጅ ዘመዶቹ ጋር በአደባባይ በማክበር በይፋ ፕሮግራሙ ይዘጋል ተብሎ ይጠበቃል። ከስፍራ ተጠናቀረ ዘገባ የሙሽራው የቅርብ አማካሪ እንደገና መኮንን ነበር። አመሰግናለሁ። ሰላም አለይኩም ውድ ቤተሰቦቼ፣ እንግዲህ ተመልሻለሁ ማለት ነው። በመታየት ደረጃ እንግዲህ የዛሬዎቹ ቃዎቿን በጣም እኔ ለራሱ ወድጃለሁ። በነገራችሁ ላይ والله በጣም የሚያምሩ ጽድት ያሉ ቃዎች ናቸው የተሰሩት። ውድ ቤተሰቦቼ እንግዲህ በቀጥታ የመጅሊሱንም የፈርኒቸር ቃዎቹንም ዋጋ ማለት ነው ወደ እናንተ ማቀርብ ይሆናል ማለት ነው። በነገራችሁ ላይ ቪዲዮ ከተመቻችሁ ኮሜንት ላይ ሼር በማድረግና በላይካችሁን ማቀው ተመችቷችሁ ከሆነ እንግዲህ ከዚህ በኋላ እንደዚህ አይነት ቪዲዮዎችን እየሰራው ለቅላችኋለሁ። ብሎጎችን እጥያዩ የሚገራርሙ ቪዲዮዎችን በሄድኩበት ቪዲዮ ከማድረግ ወደ ኋላ አይደለም ማለት ነው። እናንተ ብቻ እንድትመቻችሁ አሳውቁኝ። እንግዲህ ውድ ቤተሰቦቼ ከፈርኒቸሮቹ ቃ ዋጋ አጀምራለሁ ማለት ነው። በነገራችሁ ላይ የተዘጋጁ አሁን ሳያቸው የተመቹኝ አልጋና እዚህ ሁለቱ አልጋዎች ተመችተው ነው ከመንገድ ላይ አጋጣሚ ያነሳኋቸው። በእነዚህ አይነት ዲዛይኖችም ማለት ነው አዲስ የመጡ ዲዛይኖች አልጋዎች ናቸው። በእነሱ ማዘዝ ከፈልጋችሁ ብታዙኝ። አሁን ላይ በጣም በአስቸኳይ ሁኔታ እያወጣን እንገኛለን ማለት ነው። ማዘዝ ትችላላችሁ። እናንተም በውስጥ አናግሩኝ የምትፈልጉ ካላችሁ ታች ላይ እንዲሁም ኮመንት ላይ ፒን ማድረግላችሁን ቁጥር እየተጠቀማችሁ ማለት ነው። በነገራችሁ ላይ ወደ ቤተሰቦች እንግዲህ ዛሬ ፈርኒቸር እቃዎችን ለእህቱ ነው የሰራላት፣ ይቀንስላታል፣ እስኪ ዋጋውን እንስማ እያለች ሊሆን ይችላል በእናንተ ቤት። እውነት ለመናገር ወላሂ ቀጥታ የሰራሁበትን ዋጋ ነው የምነግራችሁ ማለት ነው። ያው ስራ ነው ማለት ያው ኢንቨስት ማድረገውን ወጪ ነው ስለማውቀው፣ ያው ለእናንተ በምሰራበት ዋጋ ነው ለእሷም የሰራሁት። በነገራችሁ ላይ እንግዲህ ወደ ቤተሰቦቼ ያያችሁትን አልጋ ስንት ነው የሰራህላት ካላችሁኝ ማለት ነው 26500 ብር ብቻ ነው የጨረስኩበት ማለት ነው። ምንም ማድረግ አይቻልም። እንግዲህ ዋናውን ማወጣው ወጪ ይሄው ራሱ እዛው ስለሚደርስ ማለት ነው፣ ድካሙም እዛው ነው። የእንጨት ስራ በነገራችሁ ላይ በጣም ድካም ብቻ ነው አብዛኛው።
ሲቀጥል ህምታያትን የምታምር መዋቢያ ማለት ነው ተሰራላት ያለችን ነው ይችላል መዋቢያውን 17000 ብር ጨርሳለይ ባሁን ወቅታዊ ዋጋ ማለት ነው ምታዩት ቁም ሳጥን ጸደት ያለ ቁም ሳጥን እየተሰራለ ቁም ሳጥኑ ስንት ሰራችሁት ያለችሁት ከሆነ 30000 ብር ፈጅቷል ማለት ነው ተደራቢ ከላይ ተደራቢ ያለው ቁም ሳጥን ነው ተደራቢ አራት ተከፋቹ በጣም የሚያምር ሰፋፊ የሆነ ተደራቢ ያለው ቁም ሳጥን ነው ሲቀጥል ከታች መሳቢያ አራት መሳቢያ ያለው ቁም ሳጥን ነው ማለት ነው ከዛ በተረፈ ከጎን ያያችሁ ምታዩት ደግሞ የቲቪ ማስቀመጫዎች በነገራችሁ ላይ የሷ አይደለም ነበርም የትዛዝ ነው የሷ መጅሊስ ጋ ያስከባ ነው ታይቷላችሁ ማለት ነው ቲቪ ማስቀመጫው በሌላ አይነት ዲዛይን ነው የተደረገው እንግዲህ እነሱንም ስንት ሰራችሁት ያላችሁ ሊሆን ይችላል በእነሱ አሁን ላይ 15000 ብር ነው ማለት ነው ምንሰራው እሺ ውድ ቤተሰቦች የቀሩ ደግሞ የመጅሊስ ዋጋዎችን ማለት ነው አሁን ቀጥታ ወደ እናንተ አቀርባለሁ ምታዩት መጅሊስ እንግዲህ 30 ቴክነስ መጅሊስ ነው በነገራችሁ ላይ እጅግ በጣም ዘመናዊ አሁን ላይ አሉ የተባሉ መጅሊስ ዲዛይኖች እንደዚህ ናቸው ማለት ፍሬማቸው ማለት ነው እንደዚህ በዚህ ሁኔታ ነው እየተሰሩ ያሉት አሁን ላይ እንግዲህ በመታየት ደረጃ በጣም መልኩን ውበቱን ለእናንተ ትቻለሁ ለተመልካች ማለት ነው ጽድት ያለ ስራ ሰልቻ አስረክቻለሁ ማለት ነው ለእህቴ ያው ፈርሽን ጨራርሰናል በነገራችሁ ላይ አራጊቹም ነበር እንደ ተፈረሸ እንዳስገባን ሙሉ ቃውን ሙሉ ፈርኒቸሯን ቃውን ሙሉ ቃውን አስገብተናል ማለት ነው ቲቪ ሳይቀር ነው ያስገባነው ዛሬ ቀይረን ነው ማለት ነው ቲቪም ቀይረንላታል ቲቪን እንኳን በራሴ ነው በነገራችሁ ላይ ያው ሃዲያ ነው ቲቪውን ሰጠሁት ከዛ በተረፈ ይሄ 30 ቴክነስ ቦንድድ መጅሊስ አሁን ላይ በካሬ ማለት ነው እየተሸጠ ያለው ዋጋ ነው ማሳውቃችሁ በነገራችሁ ላይ ቴክነሱ ከታች ያለው ሳፋሪያ ነው ይሄ ፍሬም ያለው የምታዩበት ማለት ነው ፍሬሙ ሳፋሪያኑ ላይ ነው ማለት ነው ፍሬም እንደርበው ከዛ ከላይ 10 ቴክነስ መጅሊስ ነው የተጠቀመው ማለት ነው 10 ቴክነስ ማለት 20 ቴክነስን አርጋችሁ ማዘዝ ትችላላችሁ እናንተ ማዘዝ ከፈልጋችሁ ይሄ ግን 10 ቴክነስ ነው ብዙን ከፍታም ስላልፈለጋችሁ እስታዘዝ ማለት ነው ብዙም ከፍተናል ፈልጋችሁ ያው ደመቅ ባለ ዶቃ ከለር መጅሊስ እንግዲህ የሚገርም 10 ካሬ መጅሊስ ሰርተናል ማለት ነው ስንት ነው ያላችሁ ሊሆን ይችላል ዋጋውን አሁን ላይ በካሬ እንግዲህ 30 ቴክነስ መጅሊስ እየሰራናል ነው 11500 ብር ብቻ ነው ማለት ነው ለእናንተ ነው የምሰራው እንግዲህ በዙ ነው ማለት ነው ውድ ቤተሰቦች ወላሂ እንግዲህ ለህቴንም በዙ ዋጋ ነው የሰራሁት ውድ ቤተሰቦች እንግዲህ ይሄን ይመስላል ማለት ነው የመጅሊስ ዋጋ እናንተ ማዘዝ ከፈልጋችሁ ታች ላይ ማስቀምጣውን ስልክ እየተጠቀማችሁ በዋትስአፕ ዘዙኝ ማለት ነው እንግዲህ የመጨረሻ የመዝገብ ፕሮግራም አድርገን ነበር የመዝገብ ፕሮግራሙን ተከታተሉኝ ማለት ነው ለዛሬ ይዤላችሁ የመጣሁት ቪዲዮ የወቅታዊ ዋጋቸው ይሄን ይመስል ነበር ማለት ነው እስከ ቪዲዮ ፍጻሜ አብራችሁን ቆዩ የታሉ ለአላህ ብለው የተወደዱ የታሉ ረጅለው ለምገዱ የሚሰሃዩ ليلوش بندار سيقلو كما كما المرطوب